እሺ እንኳን ደህና መጣችሁ። ያው ካቆምንበት ነው የምንቀጥለው። እዚህ ኤፍአርኤም ሪጅን ኤፍአርኤም ሪጅን ሴቭ ማድረግና ግሪድ ቪው ላይ ፊል ማድረግ አይተናል። አሁን ደግሞ የምናየው ግሪድ ቪው ላይ ሴሌክት ማድረጊያን እንጨምርበትና ከዚህ ላይ ሴሌክት ስናደርግ ወደዚህ ቴክስት ቦክስ ላይ ሴሌክት ያደረኩትን ታይትል እንዲያመጣልኝ ካመጣልኝ በኋላ ደግሞ የምፈልገውን ነገር ቀይሬ አፕዴት ስል እንዲያጠፋልኝ እንዲቀይርልኝ የመረጥኩትን ዲሊት ስል ደግሞ የተመረጠውን ዲሊት እንዲያደርግልኝ ማለት ነው። ስለዚህ እሱን ለማድረግ መጀመሪያ ሴሌክት ማድረጊያ ግሪዳችን ላይ እንጨምራለን። which means ግሪዱን ስንመርጠው የምትመጣ ቀስት አለች። እሷን ቀስት እንነካትና ኤዲት ኮለምንስ እንላለን። ከዛ እዚህ ላይ አውቶ ጀነሬት ፊልድስ የሚለው እንዳለ ሆኖ ዋናዎቹ ኮለሞች አውቶ ጀነሬት ይደረጋሉ። ከዛ ተጨማሪ ግን ኮማንድ ፊልዶችን መጨመር እንችላለን። ኮማንድ ፊልድ ላይ የምንፈልገው ምሳሌ ሴሌክት ማድረጊያ ነው። አሁን ሴሌክት አድርጌ ወደ ቴክስት ቦክሱ ፊል ማድረግ ስለሆነ የምፈልገው ማለት ነው። ስለዚህ ሴሌክት የምትለዋን አድ እናደርጋለን። ኦኬ እዚያውን ሴሌክት የምትል እዚህ ጋር ይጨምርልኛል ማለት ነው። አሁን ይሄንን ሴሌክት የሚባል ፋንክሽን እንዴት ነው የምጠቀምበት የሚለውን ደግሞ ለማየት ግሪዱን መርጠን ፕሮፐርቲ ላይ እንገባና ኢቨንቶች እናያለን ማለት ነው። ስቲል ግሪዱ መመረጡን ቼክ ማድረግ አለብን ግሪድ ቪው ሪጅን፣ ምክንያቱም የሌላ ኮንትሮል ቢሄቪየር እንዳይሆን የምናየው ማለት ነው። ከዛ እዚህ ጋር ሴሌክትድ ኢንዴክስ ቼንጅድ የሚል ኢቨንት አለ። እሱ ላይ ደብል ክሊክ እናደርጋለን። አሁን ግሪድ ቪው ሪጅን ሴሌክትድ ኢንዴክስ ቼንጅድ ላይ ነው ያለሁት ማለት ነው። ስለዚህ ኤግዛክትሊ የትኛው እንደተመረጠ አውቃለሁ። ስለዚህ የተመረጠውን ታይትል ኮለሙ ወደ ቴክስት ቦክስ ላይ መውሰድ ማለት ነው። ይሄን ለማድረግ ግሪድ ቪው ሪጅን select draw grid view region dot select draw የሚለውን እንጠቀማለን dot cells which means ከተመረጠው ሮው ላይ ሴሎች አሉ። ሴሎች ማለት ኮለሞች ማለት ነው። ከነዛ ኮለሞች ውስጥ ታይትል ያለው የትኛው ላይ ነው? እስኪ እንየው። እነዚህ ኮለሞች አሉ 0 1 2 ነው የሚሆነው አይደለ? ምክንያቱም ራን ስናደርገው 0 ላይ ሴሌክት በተኖች አሉ፣ 0 ላይ አይዲ አለ፣ ሁለተኛው ላይ ታይትል አለ ማለት ነው። ስለዚህ ሴልስ ኦፍ 2 ማለት ነው ዶት ቴክስት። እስኪ ይሄንን ራን እናርግና ቼክ እናርግ። እሺ እዚህ ራን ስናደርገው እንደዚህ ነው። እስኪ ሴሌክት የሚለውን ስንነካ ነው ታይትሉን ያመጣልኛል ማለት ነው። ስቀይር ይቀይራል። ስለዚህ ሴሌክት አድርጌ ሎድ ማድረግ ይችላል። ሎድ ካደረኩ ደግሞ የምፈልገውን አጥፍቼ የምፈልገውን ጽፌ አፕዴት ማድረግ እችላለሁ፣ ወይንም ከመረጥኩት ዲሊት ማድረግ እችላለሁ ማለት ነው። ስለዚህ አሁን አፕዴት እና ዲሊት ነው የምንሞክረው ማለት ነው። ስለዚህ አፕዴት በተን ሲነካ አፕዴት በተን ላይ ደብል ክሊክ ስናደርግ የአፕዴትን ፋንክሽን ያመጣልና እሺ እዚህ አፕዴት ላይ አሁን ምንድነው አፕዴት ስናደርግ ኦልድ እና ኒው አለ አይደል? አፕዴት የሚባለው እንደዛ ሲሆን ነው። ስለዚህ ኦልዱን ከዳታቤዝ እናመጣለን፣ ኒውን ከዩዘሩ እንወስዳለን፣ ከዛ እናቀያየራለን፣ አፕዴት እናደርጋለን ማለት ነው። which means መጀመሪያ የዳታቤዝ ኦፕሬሽን የምሰራበትን ኤንቲቲ ወስዳለሁ፣ ከዛ tbl region new region object create አደርጋለሁ። ይሄ new region ማለት ከቴክስት ታይትል ላይ የሚመጣ ነው። ኒው ነው ማለት ዩዘሩ አፕዴት ያደረገው ነው ማለት ነው። ከዛ tbl region old region ደግሞ ብለን ክሬት እናደርጋለን። ከዛ እሱ ከየት ነው የሚመጣው? entity.tbl regions dot where ብዬ ከሪጅኖች ውስጥ በአይዲ ፊልተር አደርጋለሁ። where id equal to
እዚህ ጋር ምንድነው ማረጋው የመረጥኩት አይዲውን ይዛለው ማለት ነው የመረጥኩት አይዲ ማለት ማን ነው እሺ ስለዚህ አይዲን የምናገኘው ከዛው ከግሪድ ቪው ላይ ነው የምንወስደው መጀመሪያ int region id የሚባል ቫሪያብል ዲክሌር እናደርጋለን ከዛ int.parse ብለን ይሄን ቴክስት ነው የምንሰጠው ከግሪድ ቪው ላይ ሴሌክትድ የሆነውን ሮ ሴል ኦፍ 2 ሲሆን ታይትል ነው የሚሆነው ስለዚህ ሴል ኦፍ 1 id ነው ማለት ነው ስለዚህ እዚህ ጋር region id እንሰጠዋለሁ ዶት first or default list search ተደርጎ ከመጣው ውስጥ የመጀመሪያውን ማለት ነው ከዛ በተጨማሪ አሁን አፕዴት ስለሆነ ኒው ሪጅን ላይ አይዲ መስጠት አለብኝ አፕዴት የምታረገው ይሄንን ነው ብዬ መናገር አለብኝ ማለት ነው ስለዚህ ኒው ሪጅን አለኝ ኦልድ ሪጅን አለኝ ስለዚህ ሁለቱን ማቀያየር ነው ማለት ነው የምሰራው ሁለቱን ለማቀያየር ምን አደርጋለሁ entity.entry of old region dot current value dot set values from new region so entity dot save changes እዚህ አፕዴት ኮዳችን ይሄ ነው ማለት ነው እዚህ ላይ ያው as usual try catch ያስፈልገናል እቺን እንሰዳትና successfully ከጨረሰ updated successfully እንላለን ካለዛ update failed የሚል ሜሴጅ እናሳያለን ማለት ነው ስለዚህ በዚሁ መንገድ ዲሊትንም እንስራው ዲሊት በተን ላይ ደብል ክሊክ እናደርጋለን እሺ ስለዚህ ቢቴን ዲሊት ክሊክ ላይ ስንገባ ምንድነው የምናደርገው የአፕዴትን ኮድ እንሰዳውና እንዳለው እንሰዳውና actually ዛ ምን ቀየረው ነገር region id እንፈልጋለን ከዛ ኒው የለኝም ኒውን አልፈልግም ከዛ አፕዴት ማድረግውን አልፈልግም ኦልድ እንፈልጋለሁ ሪሙቭ ለማድረግ ኦልዱ ነው አይደል ከዳታቤዝ ላይ አምጥቼ ይሄን አጥፋው ነው የምለው ስለዚህ ኦልዱን ካመጣው በኋላ entity.tbl regions list ውስጥ ሪሙቭ አድርገው ለዋል ሪሙቭ የሚያደርገው ማንን ነው ኦልድ ሪጅንን ከዛ ሴቭ ቼንጅ ስላለው ይሄ ሰክሰስፉሊ ካለቀ deleted otherwise delete failed ስለዚህ update እና delete with using entity framework እንደዚህ ነው የምንሰራው ማለት ነው እስኪ ራን አድርገን ቴስት እናድርገው እሺ እዚህ ቴስት እናድርገው እስኪ ለምሳሌ ሁለተኛውን እንምረጥና snnpr እናርገው እስኪ አፕዴት ስለዚህ ጋር የምትመጣው ሜሴጅ ነው የምትወስነው ይሄ እየሰራ ነው ሲጨርስ ሜሴጅ ያሳየኛል region updated successfully ዛውን region updated successfully ብሎኛል ዳታውን የሚቀየረው መቼ ነው ፔጁን ሪፍሬሽ እናደርገው እሺ አሁን ፔጁን ሪፍሬሽ እናደርገው በዚህኛው ሪፍሬሽ ካደረኩት አፕዴቱን እንደገና ዳታ ሪሴንድ እንዳያደርግብኝ ነው ስለዚህ ሊንኩ ላይ ክሊክ አድርጌ ኤንተር አልኩት ማለት ነው which means ዳታውን ሪፍሬሽ አደረገው አሁን እዚህ ጋር ዳታውን ቀየረልኝ ማለት ነው ስለዚህ አፕዴታችን ሰርቷል እስኪ ዲሊት ደግሞ እናድርግ መጀመሪያ ሴሌክት አደርጋለሁ ከዛ ሴሌክት ያደረኩትን ዲሊት ስል እየሰራ ነው ሲጨርስ region deleted successfully ይለኛል ስለዚህ ሪፍሬሽ አድርጎ እንዳየው እዚህ ጋር መርጬ ኢንተር ስነካ አፕዴት ያደርገዋል ቴብሉን ዲሊት ማድረግ የፈለኳት ሪከርድ ዲሊትድ ሆናለች ማለት ነው ኦኬ ስለዚህ region ፎርማችን ላይ CRUD ኦፕሬሽኖችን ኢምፕሊመንት አደረግን ማለት ነው ይሄንን ስቴፕ ለሰብሲቲም እንደግመዋለን ሰብሲቲ ላይ ኮምቦ ቦክስ ስላለው ከኮምቦ ቦክስ ጋር እንዴት እንሰራለን የሚለውን ለማየት ማለት ነው ከዛ በተረፈ ያሉትን ሉክአፕ ፎርሞች እናንተ ተሰሩታልና እኛ ወደ ዋናው ፎርሞች እንሄዳለን ማለት ነው እዚህ አሁን ለዚህኛው ሌሰን ግን እዚህ ድረስ የሰራነው ይበቃናል
የሚቀጥለው ሌሰን ላይ ለሰብሲቲ ፎር ክረድ ኦፕሬሽን እንሰራለን ማለት ነው። እናመሰግናለን። ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።